በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ26ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 6 ቁጥር 1 እስከ 6 ያለውን በጸሎት መንፈሱን እናነባለን። ከዚያም ወጥቶ ወደ ገዛ ሀገሩ መጣ፣ ደቀ መዛሙርቱም ተከተሉት። ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር። ብዙዎችም ሰምተው ተገረሙና እነዚህን ነገሮች ይህ ከወዴት አገኛቸው? ለዚህ የተሰጠች ጥበብ ምንድር ናት? በእጁም የሚደረጉ እንደነዚህ ያሉ ተአምራት ምንድር ናቸው? ይህስ ጸራቢው የማርያም ልጅ የያዕቆብና የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ፣ ይሰናከሉበትም ነበር። ሁሉንም የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የኋላ በረከት፣ የኋላ እሸት፣ የኋላ እድል ሆነ በነፍሳችን ላይ ስለተገለጠ በስጋ የጎደለብንን በነፍስ ሙላት ስላሰብከን በምድር የተገፋነውን ከሰማያዊቱ ዓለም ስላስጠጋህን በአንተ ዘንድ ክብርን ስላገኘን ሞገስም ስለሆንከን እናመሰግናለን። ተወዳጅ እረኛችን ሆይ ነፍስን ስለ እኛ ስለሰጠህ ብዙዎች እንደሚሞቱልን ዝተዋል። ሙተህ ግን ፍቅርን የገለጽክልን አንተ ብቻ ስለሆንክ በታተመ ፍቅር ወደ እኛ የመጣህ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ እናመሰግናለን። እንገዛልህ ዘንድ ደግሞ ትእዛዝን የሰጠህን በፍቅርህም እንድንኖር ደምህን ያፈሰስክልን በትንሣኤህም በመቃብርና በሲኦል ላይ ለመዘመር ያበቃህን ደጉ መምህራችን ሆይ ክብር ምስጋና ለአንተ ይሁን። ሕይወታችን ብዙ መባከን፣ ብዙ መጨነቅ፣ ብዙ መታከት፣ ብዙ ሙከራ፣ ብዙ አለመርካት ያለበት ነው። እባክህ በአንተ ማረፍን ስጠን። ጌታ ሆይ እናምናለን ግን አናምንም። ጌታ ሆይ እንደሚያምን ሰው ወደ አንተ እንገሰግሳለን። በተናገርከን ቃል ለማረፍ ለመጽናናት ደግሞ ስጋችን ይሞግተናል። እባክህን የልባችን ወደ ባንተ ሆንልን፣ ሸክማችንን ሁሉ ባንተ አራግፈን እፎይ እንልብህ ዘንድ ጸጋህን አብዛለን። እናምንህ ዘንድ እርዳን፣ እንታመንህ ዘንድ ጸጋህን አብዛለን። ሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረቱ በመካከላችን ትሆንልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የማርቆስ ወንጌል ምዕራፍ 6 በብዙ እውነቶች የተጌጠ ምዕራፍ ነው። መጽሐፍ እንደሚነግረን የተጻፈው ለትምህርታችን፣ የተጻፈው ለምክራችን፣ የተጻፈው ለተግሳጻችን ነው። ተግሳጽ ላለፈው ስህተት ነው። ምክር ለሚመጣው ሕይወት ነው። ትምህርት ለዛሬ ውሎ ነው። እግዚአብሔር ለትላንት ይናገራል። እግዚአብሔር ለዛሬ ይናገራል። እግዚአብሔር ለነገ ይናገራል። ያለ እግዚአብሔር፣ የነበረ እግዚአብሔር፣ የሚኖር እግዚአብሔር ነው። ስለዚህም ያለ እግዚአብሔር ይገስጻል፣
ያለፈውን ዘመን ስህተታችንን በንስሐ እንድንደመስሰው ይነግረናል። የዛሬው አምላክ ሕያው የምንለው ጌታ ያስተምረናል። ቀኑ ያለ መመሪያው ከባድ ነው። ቀኑ ቀን እንጂ መመሪያ የለውም። ቀኑ እንዳይኖርብን ቀኑ ላይ እንድንኖርበት እግዚአብሔር ያስተምረናል። እግዚአብሔር መመሪያ ይሰጠናል። ነጋችንን የምናበላሸውም የምንሰራውም ዛሬ ነው። ስለዚህ እግዚአብሔር ለነገ ይመክረናል፣ ምክር ለሚመጣው ነውና። የማርቆስ ወንጌል ምዕራፍ 6 ለተግሳጽ፣ ለትምህርት፣ ለምክር ተጽፎልናል። የማርቆስ ወንጌል ምዕራፍ 6 ከቁጥር 1 እስከ 6 በገዛ ሀገር አለመከበርን የሚናገር ነው። ሁላችንም የምናውቀው አንዳንዴ የምንናገረው አንዳንድ ጊዜ ጆሮአችን የጠገበው ነቢይ በገዛ ሀገሩ አይከበርም ይላል መጽሐፉ እንላለን። አዎ ነቢይ፣ አዎ አስተማሪ፣ አዎ ገሳጭ፣ አዎ የሚያቀና በገዛ ቤቱ አይከበርም። ካህን በቤቱ ካለው ክብር በደጅ ያለው ክብር ይሻላል። ወንጌላዊው በቤቱ ካለው ክብር በደጅ ያለው ክብር ይሻላል። ጳጳስ በዘመዶቹ በቅርብ ታዛዦቹ ካለው ክብር በሩቅ ያለው ክብሩ ይበልጣል። የቅርብ ጠበል ልጥ መንከሪያ ይሆናል ይባላል። የቅርቡን መድኃኒት እንንቀዋለን። አዎ ሀገራችንን ስንመለከት ከጥንት ጀምሮ ከራሷ ሊቃውንት ልጆች የፈረንጅ መሐይሞችን ስታከብር የኖረች ናት። ይሄ የገዛ ሊቅን የሚያስጠላ የገዛ ልጅን የሚያናንቅ ጠባይ ዛሬም አልተለያትም። ዛሬም ነቢይ በገዛ ሀገሩ የማይከበርባት ምድር ናት። አንዲት ሀገር የከበረች የሰለጠነች እማትነቀነቅ የምትሆነው ለገዛ ልጆቿ ክብር ሲኖራት ነው። ዛሬ በአራቱም ማዕዘን ኢትዮጵያ ለኢትዮጵያውያን ስጋት ሆናለች። አንድ ፈረንጅ ግን በአራቱም ማዕዘን መንቀሳቀስ ይችላል። የፈረንጅን ገጽ የሚያፍረው ቀማኛ አጋጭ የገዛ ወንድሙን ግን ስለ ፍቅር አያፍረውም። ነቢይ በገዛ ሀገሩ አይከበርም። ብዙ ሊቃውንቶች ክብር አላገኙ። ጽድቁ ቀርቶብኝ በቅጡ በኮነነኝ እንደሚባለው እንደዚሁም አልተተዉም። ስም ተሰጥቷቸው ተሰደዋል። እንጀራን ተነጥቀው ዛሬ በአዲስ አበባ ውስጥ በባለጠጋው ቤት በየተቋማቱ የብሉያት የሐዲሳት መምህራን ዘበኛ ሆነዋል። ነቢይ በገዛ ሀገሩ አይከበርም። እግዚአብሔር በቤታችን ውስጥ ያስነሳቸውን ነቢያት አክብረናል። መካሪዎቻችንን አክብረናል። የእናት ተግሳጽ፣ የአባት ምክር የሚገባን ካለፉ በኋላ ነው። እናቴ እኮ እንዲህ ትል ነበር፣ አባቴ እኮ እንዲህ ይል ነበር እንላለን። ነቢይ በገዛ ሀገሩ ስለማይከበር አላከበርናቸውም። እንደውም የእኛ የሆኑትን ሰዎች እኛ ከምናውቃቸው ይልቅ በርቀት ያሉ ያውቋቸዋል። የደራሲውን ልጆች፣ የፈላስፋውን ልጆች፣ የጠቢቡን ልጆች ስለ አባታቸው ስለ እናታቸው ማስረዳት ይጠይቃል። በሩቅ ያለው ሰው የሚያከብረውን የቅርቦቹ አያከብሩትም።
እግዚአብሔር አምላክ የሚናገረን አጠገባችን ባለው ሰው ነው። የሚባርከንም አጠገባችን ባለው ሰው ነው። ሐዋርያው ጳውሎስን አስታውሱ። መምህረ አሕዛብ ነው። ያ ማኅቶተ ቤተ ክርስቲያን፣ የቤተ ክርስቲያን መብራት የሆነው ጳውሎስ የአሕዛብ መምህር ነው። ለምንድን ነው ጳውሎስን የአሕዛብ መምህር ያደረገው? አንደኛ ጳውሎስ እድገቱ የነበረው በምድረ አሕዛብ ነው። ስለዚህ የአሕዛብን ባህል ያውቃል። ያ ብቻ አይደለም፣ የአሕዛብንም ቋንቋ ያውቃል። እግዚአብሔር ሰውን በወገኑ ያነጋግራል። እኛ ግን በቅርቡ ከሚያናግረን በሩቁ እንዲያናግረን እንናፍቃለን። የእግዚአብሔር ጠባዩ እገሌን ካልተቀበሉ ሌላ ልለውጥላቸው የሚል አይደለም። ይሄ ትእዛዝ ካልተስማማቸው ሌላ ትእዛዝ ልለውጥላቸው የሚል አይደለም። ስለዚህ እግዚአብሔር የላከልንን ሰው፣ እግዚአብሔር የላከልንን ትእዛዝ ማክበር አለብን። እግዚአብሔር ግብዣው እምናማርጥበት ቡፌ አይደለም። የእግዚአብሔር ግብዣው ቀጥተኛ ነው። ነቢይ በገዛ ሀገሩ አይከበርም። ነቢይ በገዛ ሀገሩ አለመከበሩ ከጥንት ጀምሮ የነበረ የሰው ተላላነት ነው። መምህራን ትምህርታቸው ከራሳቸው ይልቅ ለተማሪዎቻቸው ይጠቅማል። ፍራፍሬው ከዛፉ ይልቅ የሚጠቅመው ለሌሎች ነው። የላሟ ወተት ከላሟ ይልቅ የሚጠቅመው ለብዙ ሕፃናት ማሳደጊያ ነው። እግዚአብሔር በባለጸጎች ላይ የላከው ጸጋ የሚጠቅመው ከእነርሱ ይልቅ ለምእመናን ነው። አዎ ወደ እኛ የተላኩትን ነቢያት አለመቀበል ጸጋውንም አለመቀበል ነው። ወደ እኛ የተላኩትን መምህራን አለመቀበል እውቀቱንም ማስተዋሉንም አለመቀበል ነው። በሀገራችን ጽሑፍ ለማንበብ ብዙ ስም የምንሰጣቸው ሰዎች አሉ። ብዙ እናማርጣለን። የፈረንጁ ከሆነ ግን ሁሉንም እናነባለን። ነቢይ በገዛ ሀገሩ አይከበርም። ሀገራችን ብዙ ጠቢባን አሉባት። ብዙ ፈላስፎች አሉባት። ብዙ የዜማ አዋቂዎች አሉባት። ብዙ ብሉያትንና አዲሳትን ተርጓሚዎች አሉባት። የእኛ ስለሆኑ ግን አናከብራቸውም። የብዙ ሊቃውንቶች ኃጢአታቸው ኢትዮጵያ መወለዳቸው ነው። የገዛ አዋቂዋን እማታከብር ሀገር አትለወጥም፣ አትድንም። ልብ አድርጉ። የሀገር መፍትሄ ያለው እጡንቻ ውስጥ አይደለም። የሀገር መፍትሄ ያለው እቀለሃ ውስጥ ባለ ባሩድ ውስጥ አይደለም። የሀገር መፍትሄ ያለው በሊቃውንት ጭንቅላት ውስጥ ነው። እግዚአብሔር ይችን ዓለም ከጉልበት ይልቅ በጥበብ እንድትድን አድርጎ ፈጥሯታል። ነቢይ በገዛ ሀገሩ አይከበርም። ሀገራችንን የሚያማክሩ የሀገር ሊቃውንት ናቸው ወይ? ኢትዮጵያ ሀገራችን ሌሎች በልካቸው የሰፉትን ቀሚስ በውሰት ለብሳ ብዙ ጊዜ ረዝሞባት ተጠልፋ ወድቃለች። አንዴ ኮሚኒስት ሆንን፣ አንዴ ካፒታሊስት ሆንን፣ አሁንም ደግሞ ሌላ ሆንን። ያለ ልካችን የተሰፋ ቀሚስ እየተንዘላዘለ እየረዘመ አደናቅፎ ይጥለናል። የአገር ልጅ ቢያማክር ግን ኢትዮጵያ በልኳ ቀሚሷ ይሰፋል። ወደ ሀገራችን የመጡት ርዕዮተ ዓለሞች 99% የሚሆነውን አማኝ ሕዝባችንን ያላገናዘቡ ናቸው።
ስለዚህም ርዕዮተ ዓለሞች በቀጥታ ከሰው የነፍስ ፍላጎት ከሃይማኖት ጋር ሲጋጩ ነው የኖሩት። ርዕዮተ ዓለም የጦርነት መነሻችን ነው። ዓለምን የምናይበት ሳይሆን አገርን የምናጨልምበት ነው የሆነው። ነቢይ በገዛ ሀገሩ አይከበርም። ዛሬም መፍትሄያችን ያለው ስጋዊ መንፈሳዊ እውቀት ያላችሁ ሀገሩ የጋራ ነውና ገብታችሁ እንመካከር ሲባል ነው። ሁሉም ግን ኢትዮጵያ ለእኔ በልዩ በአደራ የተሰጠችኝ ነኝ ብሎ የሚያዜም ነው። ሀገሩ የጋራ ነው። የጋራ ማስተዋል ይፈልጋል። የጋራ ምክር ይፈልጋል። የጋራ ተቆርቋሪነት ይፈልጋል። የአንድ አሳቢ የአንድ በሬ ሳቢ አይሆንም። ነቢይ በገዛ ሀገሩ አይከበርም። ብዙ ባሎች በጥበብ በማስተዋል ትዳራቸውን ለመምከር ይሞክራሉ። ማስተዋላቸው ምክራቸው የሚታወሰው ከሞቱ በኋላ ዛሬ አይበለኝና ያን ጊዜ እንዲህ ይለኝ ነበር ይባላል። ወገኖቼ ሞት ቢያስተምረን አንለወጥ። ሰው ከእውቀት እንጂ ሰው ከሊቅ አንደበት እንጂ ከሊቅ ሞት መማር የለበትም። ብዙ ሚስቶች ቤታቸውን ተሸክመው ባልንም እንደ ልጅ አስተናግደው ደክሟቸው ይወድቃሉ። ባሎች የሚያስተውሉት በልጅ መገረፍ ሲጀምሩ ነው። ይህን ሁሉ ለካ ሸፍና ነበረ፣ ይህን ሁሉ ለካ አመል ተሸክማ ነበረ ብለው መማር ይጀምራሉ። ወገኖቼ እውቀታቸውን የናቅንባቸው ጠቢባን እየረገሙን ነው የሚያልፉት። መሞት መረገም፣ መቅረት መባረክ አይደለም። ሺህ ቅጣት ሊሆን ይችላል መኖር። ነቢይ በገዛ ሀገሩ አይከበርም። የአስተማሪ ልጅ ዱርዬ ነው። የቄስ ልጅ ከተማ የሚያስጨንቅ ነው። ነቢይ በገዛ ሀገሩ አይከበርም። አዎ ነቢይ በገዛ ሀገሩ የማይከበረው ለምን ይመስላችኋል? ትንሽ እውቀታችን ትልቁን እውቀት ስለሚጋርድብን ነው። አቀው የለ እንዴ እንትና አብረን አይደለም ወይ ያደግ ነው? ቤተሰቡ ወገኑ አቅሙ ይሄ አይደለም ወይ? ወገኖቼ ሰዎችን በምናውቀው ነገር ውስጥ እማናውቀው ነገራቸው ይበዛል። ትንሽ እውቀታችን ስለ ሰዎቹ ያለን ትንሽ መረዳት ትልቁን ነገራቸው እንዳንገነዘብ ያደርገናል። ነቢይ በገዛ ሀገሩ አይከበርም። ወገኖቼ ሰው በራሱ እንኳ ያልታወቀ ፍጡር ነው። የእግዚአብሔርን ቃል የምንማረው ከራሳችን ለመተዋወቅ ነው። ይህንን ዓለም ለቀን እስክንሄድ ድረስ እስከ 80 ዓመታችን ስለ ራሳችን የማናውቀው ነገር አለ። በምድር ላይ እንደ ሰው ምስጢር የሆነ ፍጡር የለም። ተጠንቶ የማያልቅ ፍጡር ቢኖር የሰው ልጅ ነው። ስለዚህ በትንሽ እውቀታችን መተማመን የለብንም። ዛሬ ሲበድል ያየነው ሰው ከ20 ዓመት በኋላ ስናገኘው በዛ በደሉ የምናስበው ከሆነ እሱ የዛሬ 20 ዓመት በንስሐ ሂሳቡን አወራርዷል። በምናውቀው ነገር ውስጥ እማናውቀው ነገር አለ። በምናውቀው በደሉ ውስጥ እማናውቀው ስርየቱ አለ። በምናውቀው ጥፋቱ ውስጥ እማናውቀው ይቅርታው አለ። መጽሐፍ ቅዱሳችንን ስናነብ ነቢይ በገዛ ሀገሩ አልተከበረም። አብርሃም ከወገን ከዘመድ ከአገር ተለይተ ውጣ የተባለው ነቢይ በገዛ ሀገሩ ስለማይከበር ነው። ትንሽ እውቀታቸው ትልቅ በረከቱን እንዳይጋርድባቸው ውጣ አለው። ዮሴፍን ታስታውሳላችሁ።
በከነአን የሚሸጥ ነው ዮሴፍ፣ በግብጽ ደግሞ የሚገዛ ነው። ነብይ በገዛ ሀገሩ አይከበረው። ዮሴፍን የሸጡት የገዛ ወንድሞቹ ናቸው። የገዙት ደግሞ አህዛብ አረሚ የሚባሉ ግብጻውያን ናቸው። ወንድሞቹ ቢያፈቅሩት ኖሮ የግብጽ ጥሩ እረኛ ሆኖ ይቀር ነበር። የግብጽ በግ ጠባቂ የከነአን ይቅርታ፣ የከነአን በግ ጠባቂ የከነአን ከብት አርቢ ሆኖ ይቀር ነበረ። ወንድሞቹ ገፉት። መገፋት ትልቅ ቦታ ያደርሳል። ሰዎች በገፏችሁ ቁጥር ከፍ ትላላችሁ። በምድር ላይ ተገፊ መሆን በረከት ነው። ገፊ መሆን አሳር ነው። ትልቅ ቦታ የደረሱ ሁሉ የተገፉ ናቸው። ገፊዎች የሚገፉን ሰፈርህ እኛ መንደር አይደለም ብለው ነው። ብዙ ሰዎች ከኋላዬ ብዙ ነገር ያወሩብኛል እያል እንበሳጫለን አይደለ? ከኋላችን ብዙ ነገር የሚያወሩ ሰዎች ካሉ እኛ ከፊት ነን ማለት ነው። ጀርባችንን እያዩ በናፍቆት እየታከቱ ነው ያሉት። መድረስ ሲያቅታቸው እያጠለሹን ያሉት። ከኋላችን የሚወራብን ከሆነ ያለነው ከፊት ነው። ክብር ምስጋና ለእግዚአብሔር ይሁን። ዮሴፍ የተገፋ ነበረ። በአባቱ ቤት የተገፋ፣ በገዛ ወንድሞቹ የተገፋ ነበረ። ለዚህ ነው እናት አባቶቻችን ሲመርቁ ከዘመድ ምቀኛ ከወዳጅ ሸረኛ ይሰውርህ ይላሉ። ከባድ ነው። ዮሴፍ የዘመድ ምቀኛ የተነሳበት ነበረ። ከከነአን ተሸጠ፣ በግብፅ ከበረ። ዮሴፍ ዓለምን ከረሃብ የታደገ ሰው ነው የሆነው፣ ግን በሰፈሩ በከተማው ያልተከበረ ነቢይ ነበረ። ሙሴ በገዛ ሀገሩ ያልተከበረ ነው። ሙሴ ለእስራኤላውያን በጉልበቱ ሊቆምላቸው ተነሳ፣ አልረዳቸውም። ሙሴ ለእስራኤላውያን ከሚዋጋላቸው ራእይ ቢይዝላቸው ይሻል ነበረ። ስላለፈው ከሚበቀልላቸው ስለሚመጣው ቢያይላቸው ይሻል ነበረ። እውነተኛ ሰው ለሕዝቡ ያለፈውን ብሶት የሚቆሰቁስ አይደለም፣ የሚመጣውን ራእይ የሚያይ ነው። ሙሴ ያለፈውን ብሶት ሲያስብ ነፍሰ ገዳይ ሆነ። የወደፊቱን ራእይ ሲመለከት ቀይ ባህርን አሻገረ። ወገኖቼ ለሕዝባችን ያለፈውን ሳይሆን የሚመጣውን ልናይለት ይገባል። ትላንት ላይ ከዘገየን ዛሬን እናበላሻለን፣ ነገም ታመልጠናለች። ዮሴፍ በገዛ ሀገሩ አልተከበረም። ሙሴ በገዛ ሀገሩ አልተከበረም። 40 ዓመት ስደተኛ የሆነው በገዛ ወገኖቹ ነው። የጠላት ብዛት እግዚአብሔር ካሰበላችሁ ደረጃ ላይ እንዳትደርሱ አያደርጋችሁም። ጠላትም ይሰራል፣ እግዚአብሔርም ይሰራል። ዳዊት በገዛ ቤቱ የተገፋ ነበረ። የገዛ አባቱ እስኪረሳው ድረስ ታናሽነቱ፣ በግ ጠባቂነቱ ያስረሳው ታናሽ ብላቴና ነበረ። እግዚአብሔር ግን አሰበው። እግዚአብሔር በሰው ሚዛን የሚመዝን አምላክ አይደለም። እግዚአብሔር የራሱ ሚዛን ያለው አምላክ ነው። ዳዊትን ከእረኝነት አንስቶ የእስራኤል ንጉሥ አደረገው። የትኛውም የእረኝነት ልምድ ንጉሥ አያደርግም። የበግ ጥበቃ ልምድ የሕዝብ ጠባቂ አያደርግም። እግዚአብሔር ግን እረኝነትን ወደ ንጉሥነት መለወጥ ይችላል።
ይችላል እግዚአብሔር። የምስክር ወረቀት ባይኖር ይችላል እግዚአብሔር። የኮሌጅ ደጃፍን ባንረግጥ ይችላል እግዚአብሔር። ከደህና ባንወለድ ይችላል እግዚአብሔር። ጉልበት ባይኖረን ይችላል እግዚአብሔር። የእድሜ ድሃ ብንሆን ይችላል እግዚአብሔር። እግዚአብሔር ሲሰራ በሰው ኃይለኝነት ላይ የሚደገፍ አይደለም። ሰማይን ያለ ምሰሶ ያቆመ እግዚአብሔር ቁሙ ሲለን መቆም ብቻ ነው። ጽኑ ሲለን መጽናት ብቻ ነው። እግዚአብሔር ጥቂቱን ታናሹን ታላቅ ሥራ ይሰራበታል። እፍኙን ብዙሃንን ያጠግብበታል። በሁለት ዓሣ በአምስት እንጀራ ሺዎችን ያጠገበ እግዚአብሔር በጥቂቱ ብዙ ይሰራል። ዮናስ በገዛ ሀገሩ ያልተከበረ ነቢይ ነው። ነነዌ ደርሶ አንድ አንቀጽ የማትሞላ ስብከት፣ ነነዌ በሶስት ቀን ትገለበጣለች ነው ያለው። ከንጉሱ እስከ ሕፃኑ ከሰው እስከ እንስሳ ድረስ ማቅ ለብሰው ሶስት ቀን በጾም በጸሎት በእግዚአብሔር ፊት ወደቁ። ነነዌን ሊበላ የመጣው እሳት ተመለሰ። የቀረበው መዓት ራቀ። የራቀው ምሕረት ቀረበ። ዮናስ በሀገሩ ያልተከበረ፣ በምድር አሕዛብ ግን የተከበረ ነበረ። ጌታችን ኢየሱስ ክርስቶስ በገዛ ሀገሩ ያልተከበረ ነው። ባደገባት በናዝሬት አልተከበረም። እነርሱ ወንበር ስራልን፣ እነርሱ ጠረጴዛ ስራልን እያሉ ትእዛዝን ከጥንት ጀምሮ ያቀርቡለት ነበረ። ሰማይን ያለ መዶሻ ያነጠው ትልቁ አናጢ መሆኑን አላወቁ። እንጨት ላይ ሚስማር የሚመታው ያ የናዝሬት አናጢ ኢየሱስ ብቻ ነበር የሚታያቸው። ስለዚህም አልተቀበሉትም። ነቢይ በገዛ ሀገሩ አይከብርም። ምናልባት ያላከበርናቸው ካሉ የእኛ ሰዎች ስለሆኑ ነው። የሀገራችን ሰዎች ስለሆኑ ነው። የሀገራችን ሊቃውንት ስለሆኑ ነው። የሀገራችን ጠቢባን ስለሆኑ ነው። የሀገራችን መላ የሚመቱ ስለሆኑ ነው። በእውነት ወገኖቼ ከመፍትሄዎቻችን ከመጣላት እግዚአብሔር ይሰውረን። ሰው ከመድኃኒቱ ከተጣላ አይድንም። ሰው መጣላት ያለበት ከበሽታው ነው። ከመድኃኒቱ ከተጣላ፣ ጨለማውን ከሚገፉለት አዋቂዎች ከተጣላ አይድንም። የምታውቁት ነው። በሀገራችን ድንግል በክልኤ የሆኑ ያልተማሩ ግን የሚለፈልፉ ሰዎች አሉ። ያልተማረ በሀገራችን አማኒ ነው፣ የተማረ መናፍቅ ነው። ስለዚህ ህዝቡም ብዙ አታንብቡ መጽሐፍ ቅዱስን ትሳሳታላችሁ ይላል። ሊቃውንቶቻችን እንደነገሩን የማይማር መንፈስ አደገኛ ነው። የማይማር መንፈስ አደገኛ ነው። ማንማር ከሆነ የማናነብ ከሆነ በዲያብሎስ ቅኝ ግዛት ውስጥ ነው ያለ ነው። ሰይጣን መንግስቱን የሚመሰርተው በብርሃን ነው በጨለማ? በጨለማ ነው። ጨለማ ድንቁርና ነው። እምነት ከመስማት ነው ነው የሚለው የእግዚአብሔር ቃል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። የእግዚአብሔርን ቃል ካልሰማን ካላወቅን ትክክለኛው እምነት ሊኖረን አይችልም። ትክክለኛው እምነት በትክክለኛ እውቀት ላይ ይመሰረታል። ወደ ክፍሉ እንግባ። ከዚያም ወጥቶ ወደ ገዛ ሀገሩ መጣ፣ ደቀ መዛሙርቱም ተከተሉት። ኢየሱስ ክርስቶስ ጌታችን ለግዛቱ ጽንፍ የለውም። ምድርና ሞላዋ የእርሱ ናት ተብሎ የተጻፈለት ነው። ነገር ግን በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ዓለም በመጣ ጊዜ ናዝሬት አገሩ ተባለች። ናዝሬት
ያደገባት ከተማ ነበረች። ናዝሬት ያደገባት ከተማ ነበረች። ስለዚህም የገዛ ሀገሩ ተባለች። ደቀ መዛሙርቱም ተከተሉት። ደቀ መዛሙርቱ የሁል ጊዜ ተከታዮች ናቸው። አየሩን እያዩ አይደለም የሚከተሉት። ሰው ተከትሎት እንደሆነ አይደለም የሚያጅቡት። ገብቷቸው የሚከተሉ በድጋፍ ድምፅ የማያፈቅሩ ናቸው። የሴቶች ጥቃት ይቅር የሚል ሰልፍ ይመራል አሉ። አንድ ሰው ማኪያቶ እየጠጣ ነው። የሰልፉ ድምቀት በጣም ስለማረከው ያንን አስቀምጦ አብሮ እየፎከረ ሲሄድ ሁሉም ሰው መፈክር ይዞ እሱ አልያዘም። እልፍ እንዳለ አንድ ማስታወቂያ ያገኘ እሱን ይዞ አብሮ እየፎከረ የሰልፉ መጨረሻ ላይ ሲደርሱ ቀና ብሎ ሲያየው መሽናት ክልክል ነው የሚል ነው። ገብቷቸው የሚጓዙ የሁል ጊዜ ተከታይ ናቸው። ደቀ መዝሙር ማለት የቀንም የማታም ተከታይ ማለት ነው። በክረምትም በበጋም በደስታም በሐዘንም ዘመን ከመምህሩ የማይለይ ማለት ነው። ጌታችን ኢየሱስ ክርስቶስን የአምስት ገበያ ሕዝብ ያህል ይከተለው ነበረ። ቆራጥ ተከታዮቹ ግን 12 ነበሩ። እርሱ ከብዙሃኑ ግፊያ በቆረጡ ጥቂቶች የሚደሰት አምላክ ነው። ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር። ሰንበት ምንድን ነው ካልን የሰውና የእግዚአብሔር የቀጠሮ ቀን ነው። ሰንበት ከሰማያዊ አምላክ ጋር ያለን የፍቅር ቀጠሮ ቀን ነው። በንጉሥ ቀጠሮ ላይ የሎሌ ቀጠሮ አይደረብበትም። አይሁዳውያን ሰንበትን በማክበር በጣም ጥንቁቅ ነበሩ። እግዚአብሔር ከሰጠን ላይ ለእግዚአብሔር መስጠት አለብን። እግዚአብሔር ከሰጠን ላይ የገንዘብ አስራት እናወጣለን። ከሰጠን ዘመን ላይ ደግሞ የቀን አስራት እናወጣለን። ሰንበት ማለት የቀን አስራት ነው። ሰንበት የኦሪት ትእዛዝ፣ ሰንበት የሐዲስ ትእዛዝ አይደለም። በጥንተ ተፈጥሮ የተሰጠ እግዚአብሔር ስድስት ቀን ሰማይና ምድርን ከፈጠረ በኋላ በሰባተኛው ቀን አረፈ ነው የሚለው። ሰንበት ሰባተኛ ማለት ነው፣ እረፍት ማለት ነው። ሰባተኛ ቀን ፍጹም ነው። ሰባተኛ ቀን ፍጹም ነው። ሰንበት የፍጹምነት ቀን ነው። ሰንበት የእግዚአብሔር ነው። ከእግዚአብሔር ጋር የምንገናኝበት ሰዓት ነው። በንጉሥ ቀጠሮ ላይ ሌላ አይደረብም። ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር። በሰንበት ያለው ትልቁ አገልግሎት ቃለ እግዚአብሔር መታወጅ አለበት። በሰንበት ቀን ቃለ እግዚአብሔር በማለዳ ይታወጃል፣ በከሰዓቱ ይተረጎማል። እስረኛ ይጠየቃል፣ የታመመ ይጠየቃል፣ የተቸገረ ይጎርሳል፣ የታረዘ ይለብሳል። ሰንበት የነፍስ ሥራ የሚሰራባት ቀን ነች። እግዚአብሔር ቸር አምላክ ነው። 100 ብር ሰጥቶን አስራቱ 10 ብር ነው። 7 ቀን ሰጥቶን የቀን አስራቱ 1 ቀን ነው። ልብ አድርጉ። 6 ቀን ሰርተን ደክመን ካላተረፍን በሰባተኛው ቀን ብንወጣ አናተርፍም። በሀገራችን ሰርግ እንኳ ሰንበትን እንዳይጋፋ በማክሰኞ በሐሙስ ነበር ይደረግ የነበረው። ይሄ በእኛ ዘመን የነበረ ነው። በሰንበት ቀን ሰርግ ማድረግ ክልክል ነው። ለምን? የእግዚአብሔርን ቀን እንዳይጋፋ ነው። ዛሬ የኮሌጅ ትምህርት ሁሉ በሰንበት ነው ያለው።
ከዛ ጊዜ ጀምሮ አይምሮ መደንቆር ጀመረ። ሰርጉ ሁሉ በሰንበት ነው ያለው። ከዛ ጊዜ ጀምሮ ተዳሩ ማይጸና ሆነ። የእግዚአብሔር ለእግዚአብሔር መስጠት አለበት። ታላቁ ቆስጠንጢኖስ ዕለተ እሁድን የክርስቲያን ሰንበት አድርጎ በመላው ዓለም ነው ያወጀው። የምድር ነገስታት፣ የአሕዛብ ነገስታት ወገኖቼ ሰንበትን አክብሩ ብለው በሕግ እኮ አውጀውልናል። አሕዛብ ነገስታት ያልተጋፉትን ሰንበት እኛ ክርስቲያኖች የተገፈነውን ያለ ነው። በእውነት እግዚአብሔር ያስበን። ምክንያት የለሽ እንድንሆን መንግስታት ቢሮዎች ሁሉ መዘጋት አለባቸው አሉ። ምክንያት የለሽ እንድንሆን ጌታችን ኢየሱስ ክርስቶስ በሰንበት ያስተምር ጀመር። ብዙዎችም ሰምተው ተገረሙና እነዚህን ነገሮች ይህ ከወዴት አገኛቸው? ይህ የሚሉት ማንን ነው? ኢየሱስ ክርስቶስ ጌታችንን ነው። አዎ ኢየሱስ ክርስቶስ ከተናቀባት ዓለም ክብር መፈለግ በእውነት አለማወቅ ነው። እርሱን የምንመስለው በመምነሽነሽ አይደለም። እሱን የምንመስለው በካባ በቀጸላ አይደለም። እሱን የምንመስለው በመናቅ በመገፋት ነው። እውነተኛ የክርስቶስ መልኩ የሕማም መልክ ነው። የእርሱ ሕማም በዘመኑ ሁሉ ነበረ። የሕማም ሰው ተብሎ ተነግሮለታል። እነዚህን ነገሮች ይህ ከወዴት አገኛቸው? ለዚህ የተሰጠች ጥበብ ምንድር ናት? ሚደንቅ ነው። ጥበቡ የተሰጠችው አይደለችም። ጥበቡ የራሱ ነው። ጥበቡ የባህሪ ገንዘቡ ነው። ለእኛ ግን በጸጋ የሚያካፍለው ነው። ይች ዓለም ክርስቶስን አላወቀችውም፣ ለማወቅም አልፈቀደችም። ዛሬ ስለ ክርስቶስ ብዙ ሲነገር ትሰማላችሁ። በክርስቶስ ስም ስለ ራሱ ነው እየተነገረ ያለው። እንደው መሃል መሃል ላይ ኢየሱስ ሲባል ትሰማላችሁ። በክርስቶስ ስም ራስን የማስተዋወቅ ስራ ነው እየተሰራ ያለው። በክርስቶስ ስም ብዙ ሱቅ በደረቴ ነው የተከፈተው። ታክስ የማይከፍሉ ቤተ ክርስቲያን የሚመስሉ ብዙ ድንኳኖችን ነው የምናየው። በእጁም የሚደረጉ እንደነዚህ ያሉ ተአምራት ምንድን ናቸው? የተአምራት ጸጋ ቢኖረን ዓለሙን ሁሉ አሳምነን የምናድር ይመስለናል። ራሱ የተአምራት ጌታ ተአምር እያደረገ ሰዎች ልባቸው ይደነድን ነበረ። ሰው ወደ እግዚአብሔር መምጣቱ ትክክለኛ የሚሆነው በቃሉ ተምሮ እንጂ በተአምራት ትርኢት ተሰውሮ ሊሆን አይገባውም። እምነት ከመስማት ነው እንጂ ተአምር ከማየት አይደለም። እምነት ከመስማት ነው። ተአምራት የማመን ውጤት ናቸው። ያመኑትም እነዚህ ምልክቶች ይከተሏቸዋል ነው የተባለው። ልብ አድርጉ። ይከተሉ ያመነው ሰውዬ ከፊት ይሄዳል፣ ተአምርና ምልክት ከኋላው ይከተሉታል። እኛ ተአምራትን እንድንከተል አልተጻፈልንም። ተአምራት ናቸው እኛን የሚከተሉት። እገሌ ተአምር ያለው የት ነው? አስፈላጊ አይደለም ወገኖች። እገሌ ጸጋ ያለው ሰው፣ እገሌ አጥማቂ፣ እገሌ የሚባል ጠብል የተፈለቀ መንከራተት አያስፈልግም ወገኖች። እግዚአብሔር ምድርና ሞላውን የሞላ አምላክ ነው። አጥቢያችን ባለው ስጋና ደም ይፈውሰናል። አጥቢያችን ባለው ጠበል ይፈውሰናል። አጥቢያችን ባለው አገልጋይ እግዚአብሔር ይናገረናል። እኔ ከጥንት ጀምሮ የማውቀው መምህራኖቻችን እውቀት ለመቅሰም ሲሰደዱ ነው የማውቀው። እውቀት ለመቅሰም ተማሪዎች ይሰደዳሉ። ቅኔውን በዋሸራ፣ ዜማውን በቤተልሔም፣ ቅዳሴውን በደብረ አባይ፣ አቡሻህሩን በተድባበ ማርያም፣ ብቻ እውቀት ለመቅሰም መጻሕፍቱን ከጎንደር ለመቅሰም ይሰደዱ ነበረ። ዛሬ ሰው ለተአምራት ስደት ላይ ነው ያለው። ተአምር ፍለጋ ስደት ላይ ነው ያለው። በተአምራት
እግዚአብሔርን የሚከተል ሰው የበለጠ ተአምር ሰይጣን ካሳየው እሱንም ይከተላል። ተአምር አሳዳጅ የተሻለ ካገኘ በጨረታው ይገደድም። እግዚአብሔርን በቃሉ እመኑት። ተአምራት ሁሉ ስጋን አድራሽ ያደረጉ ናቸው። ድውይ ቢፈወስ፣ እውር ቢበራ፣ ሙት ቢነሳ ወገኖቼ ስጋን አድራሽ ያደረጉ ናቸው። ነፍስን አድራሽ ያደረገ ቃል እግዚአብሔር ነው። የዘላለም ሕይወትን አድራሽ ያደረገ እግዚአብሔር ቃል ነው። ከዓመታት በፊት አንድ መቃብር አስቆፍሮ አስነሳለሁ የሚል ሰው አይታችኋል? ተነስ እያለ የሚጮህ ሰው ተንበርክኮ ይጮሃል፣ ይጮሃል፣ ይጮሃል። ተነስ፣ ተነስ። እዚሁ ሀገራችን ነው። ተነስቶ ይሄን ጉድ ሊያይ ነው። ለራሱ አልደለውም ቋሚው። አስነሽው የሚሰማው የሚያየው ብዙ ጉድ ነው ያለው። እግዚአብሔር ያሳረፈውን አትረፍ እኮ እያለው ነው ያለው። ሙታን ቢነሱም የስጋ ነው። ሙታን ቢነሱም ለጭንቅ ለመከራ ነው። ለሞቱት በጣም አታልቅሱ። ከእኛ ጋር ለምን አልተሰቃዩም የሚል ምቀኝነት ነው። እንደ ፍቅር ማዘን አለብን። ከመጠን በላይ የምናዝን ከሆነ ግን ብቻችንን ይሄንን መከራ በመቀበላችን ተቆጭተን ነው። እግዚአብሔር እረፉ ሲል ማረፍ ነው። ሕዝቅያስን ታስታውሳላችሁ። የሞት ቀን ቀርቧል፣ ቤትን አሰናዳለው እግዚአብሔር ወደ ግድግዳው ዘወራልና ለቤት የደከምኩት ለአገልግሎት የባከምኩት ክፍያው ይሄ ነው ብሎ እንዲህ እምባውን ረጨ። አይ እምባውን አይረጭም፣ ኢሳያስ ተመለስና ነገረው። ሞቱን እንደነገርከው 15 ዓመት በእድሜህ ላይ ተጨምሮልሃል በለው አለው። ሕዝቅያስ በዘመኑ ሁሉ የሰራውን ደግ ነገር በተጨመረለት እድሜ አፈራረሰው። እግዚአብሔር በቃ ሲላችሁ ይበቃል። እግዚአብሔር የምድር ጉዟችሁ ይበቃል ሲል ተመስገን ብሎ መሄድ ነው። በቃቸው የተባሉ ሰዎችም ከዚህ በኋላ ቢኖሩ የሚያዩትን የሚሰሙትን አይቋቋሙም ብሎ እግዚአብሔር ሰውሯቸዋል። መደሰት አለብን። እግዚአብሔር የልጆቹን አቅም ያውቃል። ከዚህ በኋላ ቢቆዩ እንደሚፈራርሱ ያውቃል። ከዚህ በኋላ ቢቆዩ እምነታቸው ወደ ክህደት እንደሚለወጥ ያውቃል። አውቆ ሲሰበስብ አላዋቂነታችን ፈቃድ ይሁን ብሎ ዝም በማለት አለበት። የጌታ ፈቃድ ይሁን ብለን ዝም አልን? ወደ ሞት እየሄደ ነው ጳውሎስ። ገለገሉት፣ ፈቃደኛ አይደለም። የጌታ ፈቃድ ይሁን ብለን ዝም አልን? ይህ ጸራቢው የማርያም ልጅ የያዕቆብና የዮሳም የይሁዳም የስምዖንም ወንድም አይደለምን? የማርያም ልጅ የሚለው በዚህ ክፍል ላይ ነው የተጠቀሰው። በሌላ ስፍራ ላይ የዮሴፍ ልጅ ብለውታል። እርሱ ግን በምድር አባት የለውም። የእግዚአብሔር አብ የባህሪ ልጅ ነው። አዎ ወልደ ማርያም ነው፣ የማርያም ልጅ ነው። ባለቅኔው ምን አለ? ስምህ ያንተ ከአባትህ ወልደ ማርያም በላይ ነህ አለ። ምን ማለት ነው? የማርያም ልጅ ነህ፣ እንደገና የላይ ልደት ያለህ ነህ። ኢየሱስ ክርስቶስ እስኪ ከነ አባቱ ጥሩ ብትባሉ ይሄ ሊቅ ምን አለ? ወልደ ማርያም በላይ ነህ አለው። እሱ የሁሉም የበላይ ነው። ስምህ ያንተ ከአባትህ ወልደ ማርያም በላይ ነህ። ጌታችን ኢየሱስ ክርስቶስ የእመቤታችን የቅድስት ድንግል ማርያም አንድ ልጅ ነው። ለአባቱ ለእግዚአብሔር አብም በማይቆጠር ዘመን በማይለካ ስፍራ አንድ ልጅ እንደሆነ በሚቆጠር ዘመንና በሚታወቅ ስፍራ የእመቤታችን የድንግል ማርያም አንድ ልጇ ነው። እውነተኛ ክርስቲያን ሁሉ እመቤታችን ቅድስት ድንግል ማርያም ዘለዓለማዊት ድንግል መሆኗን ማመን አለበት። ይሄንን ዛሬ ብዙ ፕሮቴስታንቶች በየቀኑ የንቀት ርዕስ አድርገው ሲናገሩ ይውላሉ። እመቤታችን ቅድስት ድንግል ማርያም ዘለዓለማዊት ድንግል መሆኗን አለመቀበል ከመጽሐፉ ጋር ብቻ አይደለም፣
ከፕሮቴስታንት እምነት መስራች ከሉተርም ከካልቪንም መጣላት ነው። እነዚህ ሁሉ ዘላለማዊት ድንግል ናት ብለው የሚያምኑ ነበሩ። ነገር ግን በየቀኑ ዶክትሪን የሚፈለፈልበት በመሆኑ ዛሬ ብዙ እንሰማለን። እመቤታችን ቅድስት ድንግል ማርያም ከጌታ ሌላ ያልወለደችው ያልተሰጣት ስለሆነ ነው። መውለድ የሚያሳንስም አይደለም። የንቀት ርዕስ ተደርጎም የሚያስወራም አይደለም። አባቶቻችን እንደነገሩን እመቤታችን ቅድስት ድንግል ማርያም ከመውለዷ በፊት ድንግል፣ በወለደች ጊዜ ድንግል፣ ከወለደችም በኋላ ለዘለዓለም ድንግል ናት። እርሷን ወላዲተ አምላክ ብለን መጥራት ኢየሱስን አምላክ ብሎ መጥራት ነው። አይሁድ ግን ይህ ጸራቢው አሉት፣ ይሄ አናጢው አሉት፣ ይሄ ጣራችንን የሚመታልን የናዝሬት ከተማ ነዋሪዎችን ባለወንበርና ጠረጴዛ ያደረገው እርሱ ግን ዓለምን የጠረበውም ነው። ሰማይን የወቀረው እሱ ነው። ገና የምንወርሳትን መንግሥተ ሰማያትን ያዘጋጀው እርሱ ነው። ጌታ በምድር ላይ ስራው አናጢነት ነበረ፣ ጸራቢነት ነበረ። ከሰላሳ ዓመቱም በኋላ ሰውን በትምህርት መጥረብ ጀመረ። የማርያም ልጅ የያዕቆብና የዮሳም የይሁዳም የስምዖንም ወንድም አይደለምን? አዎ፣ እነዚህ የጌታችን የኢየሱስ ክርስቶስ የሥጋ ዘመዶች ናቸው። አንድም ስፍራ ላይ የማርያም ልጆች ተብለው አልተጠቀሱም። አንድም ስፍራ ላይ የኢየሱስ ወንድሞች ግን ተብለዋል። ደግሞ በመስቀል ላይ እመቤታችን ቅድስት ድንግል ማርያም ለወንጌላዊ ዮሐንስ እናት ተደርጋ ተሰጥታለች። ለእነዚህም እናት ናት። በመንፈሳዊ ትርጓሜ ለመላው ዓለም በክርስቶስ ላመኑ ሁሉ እናት ናት። ስለዚህ ብዙ ማስረጃ ማቅረብ እንችላለን። ብዙ ጊዜ ተነጋግረናል። ብዙ ጽሑፎች ጽፈናል። ይሰናከሉበትም ነበር። ለካ ኢየሱስን የዮሴፍ ልጅ ማለት መሰናከል ነው። እነ ዮሳን እነ ይሁዳን የማርያም ልጆች ማለት መሰናከል ነው። ኢየሱስም ነቢይ ከገዛ አገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። እስከ ዛሬ ድረስ እስራኤል ኢየሱስን አልተቀበለችም። አይገርማችሁም ወገኖቼ? እስከ አሁን ድረስ ኢየሱስ ክርስቶስ ይወርዳል ይወለዳል ብለው ነው የሚያምኑት። ለልደት ሲጠብቁት ለፍርድ ይመጣል። የሚያሳዝነው እሱ ነው። ለልደት ሲጠብቁት እሱ ለፍርድ ይመጣል። እስከ አሁን ድረስ አይሁዳውያን ልጃቸውን እስከ 15 ዓመት ድረስ በታላቅ ጥንቃቄ ነው የሚያሳድጉት። ምክንያቱም ከእኔ ልጅ መሲሁ ሊወለድ ይችላል ብለው። የሚደንቅ ነው። ነቢይ በገዛ ሀገሩ አይከበርም። ዛሬ እስራኤል ትልቅ አቅሟ ምን መሰላችሁ? የእስራኤል ትልቁ የኢኮኖሚ አቅሟ የመጀመሪያው ቱሪስቶች ናቸው። የመጀመሪያው ጎብኚዎች ናቸው። ሁለተኛ እርሻ ነው። ሶስተኛ የጦር መሳሪያ ሽያጭ ነው። እስራኤልን የሚጎበኝ በሙሉ ክርስቲያን ነው። ኢየሱስ ክርስቶስ የረገጠውን ቦታ ለመሳም ነው። እስራኤል ግን ኢየሱስን አታምንም። ኢየሱስ ክርስቶስ እየጠሉትም እንጀራ ነው። ክብር ምስጋና ለእርሱ ይሁን። እማያምኑት ኢየሱስ ዛሬ እስራኤል እንጀራ ነው። እየካድነውም እንጀራችን ነው። እየካድነውም ፀሐይ ያወጣል። እየካድነውም ዝናብ ያዘንባል። ምሕረቱ ለዘላለም ነው። ደስ አይልም ወገኖቼ? አንዳንድ ሰዎችን ለመርዳት ንሽጥ ያደርገንና ሁለተኛው ወር ላይ እዚህ ጋር ይደርስብናል። ምሕረቱ ለዘላለም ነው። ቀላል ዝማሬ እንዳይመስላችሁ። 18 ዓመት ከሞላ በኋላ ልጃችን ልጃችን ቢሆንም እንዲወጣ ነው ጸሎታችን። ምሕረቱ ለዘላለም እግዚአብሔር ብቻ ነው። አግባ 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 ማለት ለመገላገል ነው። ከረም ሲል እንደገና ደግሞ በሽበትም የኔ ሸክም ሊሆን ነው። ምሕረቱ ለዘላለም
እስከ ሽበት የሚሸከም እሱ ብቻ ነው። እኔ እግዚአብሔርን ብሆን ኖሮ ሰውን ከሞት በኋላም አብሬው ለመኖር አልወስንም ነበረ። እሱ ግን ለዘላለም ነው ምሕረቱ። አንድ ኮሚኒስት የነበረ ሰው አሉ ወደ እግዚአብሔር ተመለሰ፣ ንስሐ ገባ። ሲጸልይ ምን አለ? ጌታ ሆይ እኔ አንተን ብሆን ኖሮ አልምርህም ነበር አለ። አንተ ግን ምርህኛል፣ አመሰግንሃለሁ። ምን ማለት ነው? እኔ እግዚአብሔር አንተ የካደከኝ ብትሆን ኖሮ ይቅር አልልህም ነበረ። አንተ ግን ይቅር ባይ ነህ። እግዚአብሔር ትልቅ ነው፣ ትልቅ ይቅር ይላል። አሁንም አይቶ እንዳላየ ይለፈን። ኢየሱስም ነቢይ ከገዛ አገሩ ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። በዚያም በጥቂቶች ድዌዎች ላይ እጁን ጭኖ ከመፈወስ በቀር ተአምር ሊያደርግ ምንም አልቻለም። ስለ ዓለም አመናቸውም ተደነቀ። አይደንቅም ወገኖች? እግዚአብሔር ብዙ ሊሰራ ይፈልጋል፣ ግን ዓለም አመናችን ይከለክለዋል። ስለ ዓለም አመናቸው ተደነቀ። ስለ እምነታቸው የተደነቀባቸው ሁለት አሕዛብ አሉ መጽሐፍ ቅዱስ ላይ። አንደኛው የአመቱ አለቃ ነው። ባሪያዬን ፈውስልኝ፣ ብላቴናዬን ፈውስልኝ አለው። መጥቼ ፈውሳለሁ ሲሉ አረ መምጣት አያስፈልግህም፣ እኔ እኮ መቶ አለቃ ነኝ፣ ቢያንስ መቶ ሰው አዛለሁ። እዚህ ቃል ስናገር እዛ ጋ ጥይት ይተኩሳል። ቃል ብቻ ተናገር፣ ብላቴናዬ ይፈወሳል። በእስራኤል እንኳ እንዲህ ያለ እምነት አላገኘሁም ብሎ በምን ውስጥ ተደነቀ። ግን ያ ሰው ምንድን ነው? አሕዛብ ነው። አሕዛብ ነው። ከነናዊቷ ሴት አሕዛብ ናት። የተቀደሰውን እንጀራ ወስዶ ለውሾች መጣል አይገባም አላት። ጌታ ሆይ አዎን አለችው። ምን ማለት ነው? ውሻ ነኝ ነው። ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ። እንደ ልጅ የገበታው እንጀራ ባይገባኝም እንደ ውሻ ቆጥረ ፍርፋሪ በረከትህን ላክልኝ አለችው። ለካ የስጋ ፈውስም ፍርፋሪ ነው፣ የገበታው እንጀራ የነፍስ መዳን ነው። እምነትሽ ታላቅ ነው፣ ልጅሽ ትዳንልሽ አላት። ጌታ በአሕዛብ ማመን ተደነቀ፣ በእስራኤል አለማመንም ተደነቀ። በእኛ የተደነቀው በምን ይሆን? በማመናችን የተደነቀው ወይስ ባለማመናችን የተደነቀው? ነቢይ በገዛ ሀገሩ አይከበርም። እግዚአብሔር የሰጣችሁን አጠገባችሁ ያሉትን ደግማችሁ ለማየት ዛሬ የድል ቀናችሁ ነው። አጠገባችሁ ያሉትን ጥሩ ሰዎች፣ መካሪዎቻችሁን፣ በችግር በመከራ የሚገኙላችሁን፣ የሚያስተምሯችሁን፣ የቀናውን መንገድ የሚያሳዩአችሁን፣ በገራምነት ከእናንተ ጋር የሚኖሩትን፣ የእናንተ ነገር የማይከብዳቸውን፣ መንገዱ በዚህ ነው እያሉ የሚያመላክቷችሁን የምታዩበት ቀን ነው። ዕቃ ሁሉ በገንዘብ ይገዛል፣ ወዳጅ በገንዘብ አይገዛም። ከእግዚአብሔር የሚሰጥ ነው። ነቢይ በገንዘብ አይገዛም፣ ከእግዚአብሔር የሚሰጥ ነው። ምን ነው አለ ሆይ አለሽ ሆይ እያሉ በስልክ የሚፈልጉን ስጦታዎቻችን ናቸው። ማክበር አለብን። ይሄ ጥሪ የሚቆምበት ቀን አለ። ማክበር አለብን። ጸጋ የሚቆይበት ምስጢሩ፣ ጸጋ የሚያድርበት ምስጢሩ ጸጋን ማክበር ነው። ብዙ ጸጋዎቻችን የሆኑ ሰዎች አሉ። ከምንወዳቸው በላይ የሚወዱን፣ ከምናከብራቸው በላይ የሚያከብሩን፣ ከምንቀርባቸው በላይ የሚቀርቡን ብዙ ስጦታዎቻችን የሆኑ አሉ። ወዳጅ እግዚአብሔር ሰውን ያለ ወዳጅ አልተወውም። ሁል ጊዜ እኛ የምናየው በአጉሊ መነጽር የምናየው ጥቂት ጠላቶቻችንን ነው። እግዚአብሔር ብዙ ወዳጆች ሰጥቶናል። አጥብቆ ያሰሩትን ዘግዝቀው ይሸከሙታል እያልን ወዳጆቻችን እያናናቅን ነው የምንይዘው። የትም አይሄዱም ብለን ነው። ይሄዳሉ። እማሄድ የለም ወገኖቼ፣ እማሄድ። ያሳደጉት ውሻም አንድ ቀን ከጠፋ አይመለስም። እማሄድ የለም። ያሳደጉት ድመትም ከጠፋ አይመለስም። እማሄድ የለም ወገኖቼ። ስጦታዎቻችንን ማክበር አለብን። ሰው ማለት ቆይ ነገ አገኘሃለሁ የሚባል አይደለም። ሰው የዛሬ ነው። ዛሬ እንዋደድ፣ ዛሬ እንፋቀር፣ ዛሬ እንተዛዘን፣
ዛሬ አንዱ ያንዱን ዋጋ ይረዳል። ያን ጊዜ በትክክል ስለኖርን ለቅሷችን ትንሽ ይሆናል። ለቅሷችን ብዙ የሚሆነው የቤት ስራችንን ስላልሰራን ነው። ዛሬ የኛ ናት፣ ዛሬ ገንዘባችን ናት፣ እንጠቀምባት። ለአምላካችን ለእግዚአብሔር ምስጋና ይሁን። አቤቱ ጌታችን እናመሰግንሃለን። አዎ ነቢይ በገዛ ሀገሩ አይከበርም ብለሃል፣ አንተም አልተከበርክም። ዛሬም ክብር የለም ጌታ ሆይ። ሀገሩ አዋቂ እያለው እንደሌለው ነው የሚኖረው። ቤተ ክርስቲያን አዋቂ እያላት እንደሌላት ነው የምትኖረው ጌታ ሆይ። ጳጳሳት እታች ተቀምጠው ጌታ ሆይ ምንም የማያውቁ ወጣቶች ላይ ተቀምጠው ይፈርዳሉ። ልጆችና አባቶች ቦታ ተለዋውጠው ነው ያሉት። እናውቃለን የሚሉ ተናግረው የማያባሩ ልጆች ጌታ ሆይ ጳጳሳትን አባቶችን እየመሩ ነው ያሉት። የዘላለም ቅዱስ እግዚአብሔር መሪዎች ተመሪ ሆነዋል። እንደ ቸርነት ነቢይ በገዛ ሀገሩ የሚከበርበት ዘመን አምጣልን። የእኛ የሆኑትን አዋቂዎች፣ የእኛ የሆኑትን ሊቃውንት፣ የእኛ የሆኑትን ጸሐፍት፣ የእኛ የሆኑትን ፈላስፎች፣ የእኛ የሆኑትን መካሪዎች፣ የእኛ የሆኑትን ባለራዮች የምናከብርበትን ይህንን ልብና ልቡና ለባሪያዎች አድለን። ሀገሩን ከጥፋት ህዝቡን ከመከራ ሰውርልን። የምንሰማው የምናየው ሁሉ የተባረከ ይሁንልን። የሰጠህንን ዘመን ከአንተ ጋር በሰላም አስፈጽመን። ስጦታዎቻችን የሆኑትን እንዳናባክን ጸጋህን አብዛልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።